Welcome to the Tiktolk. In the previous session we have seen about the measurements of utility, total utility and marginal utility, about the assumption or consumer maximization problem, and today we are going to see equilibrium, the case of one commodity. እምለናለን ወደ ቶፒኩ ከመግባታችን በፊት ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ቤተሰቦቻችን ሁኑ። ለወዳጅ ዘመዶቻችሁ አጋሩ። ምክንያቱም እናንተ ላይክ፣ ሼር፣ ኮሜንት ታስቀምጡ የሰራነው ቪዲዮ ለሌሎች ሰዎች ይደርሳል። ስለዚህ ላይክ፣ ሼር ማድረጉን እንዳትረሱ። እናመሰግናለን። Consumer equilibrium in the case of one commodity. ኮንሱመር ኢኩሊብሪየም ስንል ለምሳሌ ዲማንድ እና ሰፕላይ ባላንስ የሚሆንበት ማለት ነው። ኢኩሊብሪየም የምንለው ሳይንሱን ራሱ እንደዛ ማለት ነውና እዚህ አሳብሽን ሲቀመጥ ምንድነው? ሌትስ አሱም ዛት ዘ ኮንሱመር ኮንሱምስ ኤ ሲንግል ኤክስ ኦፍ ኮሞዲቲ። አንድ ኮንሱመር ኤክስ የሚባል ኮሞዲቲ ዳቦ ልንል እንችላለን፣ ብሬል ልንል እንችላለን፣ ወይም ኮምፒውተር ልንል እንችላለን፣ ወይም ጁስ ኮካ ኮላ ልንል እንችላለን፣ ወይም ሰርቪስም ቢሆን ለምሳሌ ታክሲ ሊሆን ይችላል። ጀስት እንደዚህ አይነት ነገር አንድን ነገር ተጠቀመን በለና ከዛ the consumer can either buy x or retain his money income። ኤክስን ምን ሊገዛ ወይም ባይ ሊያደርግ ይችላል። ካለበለዚያ ካልተመቸው ደግሞ ገንዘቡን ሪቴን ወይም ሴቭ ያደርጋል ማለት ነው። under this condition the consumer is in equilibrium when a marginal utility of x is equated with the market price of x። ይህ ማለት ምንድነው? ሰውየው ኤክስን የተባለውን ፕሮዳክት ቅድም ያልኳችሁ ፕሮዳክት ሊሆን ይችላል፣ ሰርቪስ፣ ያንን ነገር መግዛት በፈለገው ፕራይስ መግዛት ያሰበበት ፕራይስ እና ማርጂናል ዩቲሊቲ ኦፍ ኤክሱ ኢኳል ሲሆኑ ወይም ባላንስድ ሲሆኑለት አንድ ሰውዬ በዛ ኮሞዲቲ ወይም በዛ ሰርቪስ ምንድነው ኢኩሊብሪየም ሲቹዌሽን ላይ ያለው ወይም ባላንስ የሆነ የዲማንድ ሲቹዌሽን ውስጥ አለ ማለት ነው። ሲምቦሊካሊ ሪፕሬዘንት ሲደረግ ምንድነው ኤም ዩ ኤክስ ዊዝ ኢኳልስ ቱ ፒ ኤክስ ዋይ ኢፍ ማርጂናል ዩቲሊቲ ኦፍ ኤክስ ግሬተር ዛን ፕራይስ ኦፍ ኤክስ። ይህ ማለት ምንድነው? ያንን ፕሮዳክት ወይም ያንን ሰርቪስ ተጠቅመን ያገኘነው ሳቲስፋክሽን ከከፈልነው ገንዘብ ጋር ስናነጻጽረው ያገኘነው ሳቲስፋክሽናችን የሚበልጥ ከሆነ ይሄ ሪፕሬዘንት ያደርግልናል ማለት ነው። the consumer can increase his welfare situation ምን በማድረግ ኤክስን ያንን ኮሞዲቲውን በመግዛት ድግም በመጠቀም ሳቲስፋይ ማድረግ ይችላል ማለት ነው። ሌላኛው ምንድነው? በአንድ ኮሞዲቲ ያየነ ከዛ ከአንድ ኮሞዲቲ በላይ ሲሆንስ ምንድነው? እንዴት ነው ማርጂናል ዩቲሊቲ ወይም ኮንሱመር ኢኩሊብሪየም ሊመጣ የሚለውን ስናይ in the case where there are a more commodity the conditions for optimal of the consumer is equal of the ratio of marginal utility of individual commodity with their price። ይህ ማለት ነው ለምሳሌ አንድ ልጠቀም ሁለት ወይም ኤክስ ዋይ ዜድ ብለህ ወይም ኤቢሲዲ ብለህ ልጠቀማቸው የምትችላቸው ነገሮች ወይም ኮሞዲቲዎች ቢኖሩና እነዛን ኮሞዲቲዎች ለምሳሌ ቡናን በሻይ ተክተህ ብትጠቀም ወይም ቡናን በኮካ ብትጠቀም እንደዚህ አይነት ሲቹዌሽኖች እነዛን ነገሮች ተጠቅመህ ተመሳሳይ ሳቲስፋክሽን የምታገኝባቸው ከሆነ ምን ይባላል? የተለያየ ፕሮዳክት ተጠቅመህ ግን ተመሳሳይ የሆነ ነገር የምታገኝበት ሂደት ቢያንስ ፐርፌክትሊ ተመሳሳይ እንኳን ባይሆን የተወሰነ የተቀራረበ ነገር የሚገኝበት ሂደት ነው ማለት ነው። the utility derived from spending an additional units of money must be the same for all commodity. For example, if the consumer consume a bundle of n commodity A, B, C up to n, he or she would be equilibrium or
utility is maximized when ምን ሲሆን ለምሳሌ marginal utility over price of A ከማን እኩል ሲሆን marginal utility of B over price of B ሲሆን ወይም ደግሞ marginal utility of C over price of C እኩል ይሆናል ከማን marginal utility of N over price of N ሲሆን ወይም ቶታል ዩቲሊቲያችን ጋር እኩል ሲሆንልን ይህን አንድ ኮሞዲቲ በሌላ ተክተን እንጠቀምበት ሳቲስፋክሽናችን ራይዝ የምናደርግበት ሂደት ነው ማለት ነው። ሲምቦሊካሊ እንዳየነው ሆኖ MUM ማለት ነው ማርጂናል ዩቲሊቲ ኦፍ መኒ ማለት ነው። MUM ማለት ማርጂናል ዩቲሊቲ ኦፍ ኮሞዲቲ ኤ ኮሞዲቲ ያልነው ብር ሊሆን ይችላል። የተለያዩ ነገሮችን በዛ ሰብስቲቲዩት ማድረግ ስለሚቻል ኖርማል ነው። ከፎርሙላው ጋር ስለተያዘ ኤክስፕሬሽን ካስፈለገ ብለን ነው። ማርጂን MUB ማለት ደግሞ ማርጂናል ዩቲሊቲ ኦፍ ኮሞዲቲስ ኦፍ B ማለት ነው። MUN ማለት ደግሞ ማርጂናል ዩቲሊቲ ኦፍ ኮሞዲቲ ኦፍ N ማለት ነው። PA ማለት ነው ፕራይስ ኦፍ ኮሞዲቲ A ማለት ነው። የአንድ ኮሞዲቲ ፕራይስ ነው። PM ነው ደግሞ ምንድነው ፕራይስ ኦፍ ኮሞዲቲ B ነው። ስለዚህ ይሄ እንዳንጠቃላይ እንደ እንትን የተቀመጠ ነው። ከዛ ሁለት አይነት ቲዮሪዎች አሉ ስለ እንትን ከዛ አንደኛው ቲዮሪ ካርዲናል ዩቲሊቲ የምንለው ሲሆን ሁለተኛው ደግሞ ኦርዲናል ዩቲሊቲ የምንለው እስካሁን ስናይ የነበረው ኦርዲናል ዩቲሊቲ ካርዲናል ዩቲሊቲ ነበር። አሁን ደግሞ የካርዲናል ዩቲሊቲ አሳብሽን ምንድነው የሚለውን እናያለን ማለት ነው። በካርዲናል ዩቲሊቲ ኮንሰፕት ዩቲሊቲ ሜዠር የሚደረግ ነው። ልክ እንደ ሃይት እንደ ዌይት እንደ ማስ ብለን በባለፈው አይተን ነበር። አሁን ደግሞ ኦርዲናል ላይ ሲመጣ ደግሞ ዩቲሊቲ ምንድነው የሚለውን ኮንሰፕት እንይ። Utility can probably tell which item you like more ማለት በኦርዲናል ዩቲሊቲ ኮንሰፕት የሆነን ፕሮዳክት ወይም የሆነን ሰርቪስ አንዱ ካንዱ አስፈልጠል ትወድበት የምትችል ነገር እንዳለ ልትገልጽ ትችላለህ። but it is very difficult to express how much you like one over the other አንዱ ካንዱ እንደሚበልጥብህ ተናገርክ እንጂ ነገር ግን አንደኛው ከአንዱ በምን ያክል መጠን በምን ያክል ቁጥር ወይም ኢን ነምበር ምን ያክል ሊበልጥ እንደሚችል ግን ለምሳሌ ቡና ከሻይ ይበልጥብኛል ብለህ ብትናገር ቡና በተወሰነ በሆነ መልኩ እንደሚበልጥ እንጂ በምን ያክል ቁጥር በምን ያክል ፐርሰንት ሊበልጥብህ እንደሚችል ፐርፌክትሊ ልትናገር አትችልም ነው ኮንሰፕታቸው ማለት ነው። ማን ኦርዲናል ዩቲሊቲ the ordinal utility approach ultimately utility cannot be measured absolutely ዩቲሊቲ የምንለውን አብሶሉትሊ ልክ ካርዲናል ዩቲሊቲ እንደ ዌት እንደ ሃይት በኢን ነምበር ማስቀመጥ እንችላለን። ዩቲል 1 ዩቲል 2 ዩቲል 3 እያለን እንዳለው እንደዛ ማስቀመጥ አንችልም። but a difference consumption bundle are ranked according to their preference እንደ ምርጫ የተለያዩ ነገሮችን ተጠቅመህ ግን ከምርጫ አንፃር እነዛን በራንክ በደረጃ ልታስቀምጥ አንደኛ ሁለተኛ ሶስተኛ ብለህ ነገር ግን ፐርፌክትሊ በምን ያክል ቁጥር በምን ያክል ፐርሰንት እንደሆነ ልታስቀምጥ ወይም ልትለያልሽ አትችልም የሚል እንላላችሁ ፕሮፖዝ አላቸው ማለት ነው። the concept is based on the fact that it may not be possible for a consumer to express the utility of various commodity they consume in absolute term like util 1 util 2 util 3 but it is always possible for a consumer to express the utility relative term ይህ ቅድም እንዳልኳችሁ ልክ ኦርዲናል ዩቲሊቲ ላይ ዩቲል 1 ዩቲል 2 ዩቲል 3 ብለን በሆነ ፐርሰንት በሆነ ቁጥር በሆነ ነምበር ማስቀመጥ አትችልም በማን በኦርዲናል ዩቲሊቲ ኮንሰፕት ማለት ነው። ነገር ግን ሪላቲቭሊ ምን ያክል ልትረካ እንደቻል ከዳቦ እንጀራ ሊያረካ እንደሚችል ወይም በሞባይል ኢንተርኔት መጠቀም በፒሲ መጠቀም ሊያረካ እንደሚችል የሆነ ሪላቲቭ በሆነ ነገር ልትገልጽ ትችላለህ እንጂ ፐርፌክትሊ ወይም አብሶሉትሊ
ሜጀር አይደረግም ብለው ያስባሉ ማለት ነው። ከዛ አሰብሽኖች አሉት በባለፈው ቅድም ካርዲናል ዩቲሊቲ ላይ አሰብሽን እንዳየና ኦርዲናል ዩቲሊቲዎችም ራሽናል አሰብሽኖች ወይም እንደዚህ አሁን ለምሳሌ ዩቲሊቲ አብሶሉትሊ ሜጀረብል አይደለም ብለን ስናስብ እነዚህ ነገሮች እንደ ሐሳብ ወይም እንደ አሰብሽን አስቀምጠን ነው ብለው ያስቀምጧቸው ፕሮፖዞች አሉ ማለት ነው። አንደኛው ምንድነው ራሽናሊቲ ኦፍ ዘ ኮንሱመር ኢዝ አሱምድ ቱ ቢ ራሽናል። ኮንሱመሮቹ ምን መሆን መቻል አለባቸው ማለት ነው? ራሽናል መሆን መቻል አለባቸው። ኮስት ቤኔፊት አናላይሲስ መስራት መቻል አለባቸው። ከቡና ይልቅ ሻይ ብጠቀም ነው የሚሻለው፣ ከእንጀራ ይልቅ ዳቦ ወይስ ከኮምፒውተር ይልቅ ምንድነው ስልክ ብጠቀም ነው የሚሻለው? ስለዚህ ኮስት ቤኔፊት አናላይሲስ ራሽናሊዝም የምንለው ምንድነው የምጠቀመው ምንድነው የምጎዳው ብለው ያንን አናላይሲስ መስራት የሚችሉ መሆን መቻል አለባቸው ኮንሱመሮቹ ላይ ያስባሉ። አንደኛው አሳምፕሽናቸው ይሄ ነው። The main objectives of the rational consumer is to maximize his or her satisfaction or utility given income and marketplace. ባላቸው ገንዘብ ባለው ገበያ ውስጥ ምን ዋና አላማቸው የራሳቸውን ፍላጎት ወይ መርካታ ማሳደግ ነው፣ ማክሲማይዝ ማድረግ ነው። ሁለተኛው አሳብሽናቸው ማለት ነው። ስለዚህ ዩቲሊቲ ኢዝ ኦርዲናል ዩቲሊቲ ኦርዲናል ነው። ይሄ ማለት ነው ዩቲሊቲ ኢዝ ኖት አብሶሉት ኦር ካርዲናል ሜጀር። ልክ በነምበር በፐርሰንት ወይም በሆነ ሌቭል የምናስቀምጠው አይደለም። ሪላቲቭ በሆነ ተርም ልንገልጸው እንችላለን እንጂ አብሶሉትሊ ወይም ካርዲናሊ ሜጀር ሊደረግ አይችልም ማለት ነው። ሌላው አሰብሽናቸው ዘ ኮንሱመር ካን ራንክ ሂዝ ኦር ሄር ፕሬፈረንስ ኦርደር ዘ ቫሪስ ባስኬት ኦፍ ጉድስ አኮርዲንግ ቱ ዘ ሳቲስፋክሽን ኦፍ ኢች ባስኬት። ያ ማለት ልክ እንዳረካው መጠን በሪላቲቭ በሆነ ተርም ወይም በሆነ ደረጃ ላይ ያስቀምጣችሁ ይችላል እንጂ ፐርፌክትሊ የሆነ ሜጀር የሚያደርግባቸው ነገር የለም ማለት ነው። ሌላኛው አራተኛው አሰብሽን አምስተኛው አሰብሽን ምንድነው? ዘ ዲሚኒሺንግ ማርጂናል ሬትስ ኦፍ ሳብስቲቲዩሽን። ይሄ ማለት ምንድነው ስንል is the rate at which the consumer willing to substitute one commodity for another commodity so that he or she total satisfaction remains the same. አንድን ዕቃ በሌላ ዕቃ ብንተካና የምናገኘው ሳቲስፋክሽን ተመሳሳይ መሆኑ ዘስ የሚሆንልን ከሆነ ይህም ሌላኛው ሳብስቲቲዩት ብናደርግ ማርጂናል ዩቲሊቲያችን ወይም ማርጂናል ዩቲሊቲ ምን የማይሆን ከሆነ ቼንጅ የማያደርግ ከሆነ ሪሜን ኮንስታንት የሚሆን ከሆነ ወይም ዘስ የሚሆንልን ከሆነ ይሄኛው ደግሞ ሌላኛው አሰብሽናቸው ነው ማለት ነው። the rate at which one good can be substituted for another in a consumer basket for a good diminish as the consumer consumes more and more of the good. ብዙ በተጠቀምን ቁጥርም ሌላኛው አሰብሽናቸው ደግሞ ምንድነው? ብዙ አንድ ፕሮዳክት ብዙ ጊዜ በተጠቀምነው ቁጥር ለዛ ያለን ነገር ወይም ለዛ ያለን ሌቭልስ ኦፍ ሳቲስፋክሽን ዲደክት እያደረገ ወይም ሪዲዩስድ እያደረገ ይመጣል የሚል አሰብሽን ያስቀምጣሉ ማለት ነው። ይህ ማለት ምን ማለት ነው ብለን ስናይ ለምሳሌ ከላይ ያስቀመጥነው አንዱን ኮሞዲቲ የሰብስቲቲዩት ስናደርግ the consumer substitute more and more of commodity say y for another commodity say x. ለምሳሌ y የተባለን ኮሞዲቲ ለx ሰብስቲቲዩት ብናረግ ማለት y የነበረን የምንጠቀመው የነበረውን ትተን ለx ኢንከር ብናረግ ማለት ነው። he or she will be prepared to give up a few units of the letter x for each additional units of for y ማለት ዋይን ኢንክሪዝ ማድረግ ፈልገን ኤክስን ምንቀንስ ከሆነ ኤክስን ሉዝ በማድረግ ዋይን እንጨምራለን። ይህ ማለት ሰብስቲቲዩሽን ማለት ነው። ለምሳሌ ቡናና ሻይን ለምሳሌ ቡናንም ሻይን ፕሪፈረንሻሊ ስትጠቀም ኖራ ከዛ ብዙ ጊዜ ሻይ መጠጣት ፈልገው ቡናን የምትተውበት አጋጣሚ ወይም ብዙ ጊዜ ሻይን ጠጣ ኖራ ቡናን ትተህ እንደዛም ታስቀጥልበት ሂደት ከሆነ ያነ ሰብስቲቲዩሽን
እንደዋለን ማለት ነው። The total utility of consumer depend on the quantity of the commodity consumed. total utility የምንለው በተጠቀምናቸው total quantity numbers of commodity ነው የሚወሰነው። ያ ማለት የተጠቀምነው total quantity commodity ምናችን total satisfactionአችን የሌቭልስ ኦፍ ዩቲሊቲያችን ዲተርማይን ያደርገዋል ማለት ነው። The total utility of a consumer is measured by amount በquantity of items is or እሱ ወይም እሷ በተጠቀመችው አማውንት ልክ የቶታል ሳቲስፋክሽናቸው ወይም ቶታል ዩቲሊቲያቸው ዲተርማይን ይደረጋል ብለው ማን ያስባል ማለት ነው? ኦርዲናል ዩቲሊቲዎች ያስባሉ ማለት ነው። Consistency and transitivity of choice. This assumes that the consumer is conscious of his or her choice. That is, if she or he chooses a bundle of A over B in the period, ይህ ማለት ኤን በቢ መተካት ቢፈልግ ወይም ሰብስቲቲዩት ማድረግ ቢፈልግ ማለት ነው። ምን ያደርጋል ማለት ነው? he or she will not uses B over A. Another period of both bundle are available to her under exactly the same condition. በተመሳሳይ ሰዓት ሁለቱን ነገር አንድ ላይ መጠቀም አይችልም፣ ግን ኤ እና ቢ እንደ ምርጫ ቀርቦለት ከኤ እና ከቢ አንዱን ኮንሱም የሚያደርግበት አጋጣሚ ማለት ነው። The consistency assumption may be symbolically written as follows. If a bundle A greater than B, then B is not greater than A. ምክንያቱም A greater than B ካለን A less than B ሊሆን ይችላል እንጂ A greater than B ሊሆን የሚችልበት ዋይ የለም ማለት ነው። If the bundle A is preferred to B, B is preferred to C, then a bundle A is preferred to C. Symbolically written as A greater than B, B greater than C, and then A greater than C ብለን እናስቀምጣለን ማለት ነው። ለኔክስት ዩኒት 2 ቲዮሪስ ኦፍ ዲማንድ ኤንድ ሰፕላይ የሚል ኮንሰፕት ላይ እንገናኛለን። ለዛሬ የነበረን ቆይታ ይሄን ይመስላል። ዩቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁም አጋሩ። እናመሰግናለን።